ቤተክርስቲያናችን ውስጥ ጎልተው ከመታወቁ ቅዱሳን መካከል ሐዋርያት መካከል አስተማሪዎች መካከል ለወንጌል ተልኮ ከመፈጠሙት አቦ መካከል አንዱ ነው ሳውል። ሳውል በዘራረጉ ከሁለት ወይንም ደግሞ ከሮማውያንና ከእስራኤላውያን የተገኘ የሁለቱም ዜግነት ያለው ሐዋርያ ነው። በርግጥ በኋላኛው ስሙ ጳውሎስ ተብሎ ተቀይሮለታል። ነገር ግን ሳውል የሚለው ስሙ በእስራኤላዊነቱና በብራዊነቱ በብራይስጥ ቋንቋ ይወጣል ስም ነው ሳውል የሚለው ስም ማለት ነው። በኋላኛው ዘመን ግን በአዲስ ኪዳን የቤተክርስቲያኒቱ አባል የክርስቶስ አካል ሲሆን እንደገና ክርስቶስ ጳውሎስ ተብሎ እንዲጠራ ፍቃዱ ሆኖ እርሱን ያስተማረው አካል ጳውሎስ ይባል ዘንድ ስሙን ሰጥቶታል ማለት ነው። ጳውሎስ ማለትም ብርሃን ማለት ነው። ለዚህም ነው ብዙን ጊዜ ብርሃን ዓለም ቅዱስ ጳውሎስ ይላል ምን እናገረውና የምንገልጸው ማለት ነው። እንግዲህ ሳውል ያደገበት ቦታ ተርሴስ ወይንም ጠርሴስ ምትባል በዛን ጊዜ በሮማውያን ተተዳደር የነበረች ክፍለ ግዛቷ ግን የግሪክ ምድር በሆነች የኪልቂዮስ ዋና ከተማ ጠርሴስ ላይ የተወለደ ብላቴና ነበር። 5 ዓመት ሲሆነው በእስራኤላውያን ልማድ ሁሉም እስራኤላውያን ወደ መምህሮቻቸው ይሄዱ ብሉይ ኪዳን ያጠናሉ። የኦሪትን ስርዓት እና ያሻርን እና ተልሙድን ያጠኑ ነበርና ቅዱስ ጳውሎስም ገና በለጋድሜው ጉባኤ ቤት ገብቶ ይማር የነበረ አካል ነው። ከዛ በኋላ ግን እድሜው ያደገ የበሰለ ሲሄድ ወደ ርስት ሀገሩ ማለትም ወደ ኢየሩሳሌም መጥቶ ከገማልያል ዘንድ በስፋት ኦሪትን ያጠና የኦሪትን ህግ የተነቀቀ ሙሴ ለሰራው ተዛዝ እግዚአብሔር ላጸናው ህግ በታማኝነት ይገዛ የነበረ ያም ሲገዛ ግን በፍቅር በቀናት በልቦና መቃጠል አምላኩን ለማገልገል ቆርጦ የተነሳ የነበረ አካል ነበር ማለት ነው። እግዚአብሔር መቼም ጥሪው በተለያየ መንገድ ነው። በታምር ይጠራል፣ ራሱ በቃል ይጠራል። አሁን የአብርሃምን ጥሪ ስንመለከት እግዚአብሔር አብርሃምን በቃል ይጠራው። አብርሃም አብርሃም ጻም በሄርከ ወተፈለጠ ማዝማዲከ ና ከወገኖቹ ተለይ ብሎ ይጠራዋል። ሲጠራው ግን ወደ ተሻለ ዓለም ነው። ሌላ ቦታ ለአብርሃም ሲያዘጋጅ እግዚአብሔር አብርሃምን አይጠራውም። ለምን እንደዛ ካል አብርሃም ከሚኖርበት ዓለም ይልቅ የተሻለ ዓለም ስላለ ነው በቃሉ የጠራው ማለት ነው። እና ኤልሳዕንም ስንመለከት በኤልያስ በኩል በቃላቸው የተጠሩት በሰው ነው የተጠራው፣ ሰው በሰው ነው የተጠራው። እንዲሁም የነናትናኤልን መጠራት ስንመለከት በፊልጶስ በኩል ነው። ሌላም ይሄ ብቻ አይደለም፣ እግዚአብሔር በታምር ሲጠራ እነ ሙሴ ጸሊም ስንመለከት በታምር ነው። ወዲም ስንመጣ የቅዱስ ጳውሎስን ጥሪ ስንመለከተው በታምር ነው። እንደሚታወቀው ክርስቲያኖችን ለማሳደድ በማሳደድ ላይ የነበረ ያንንም ያደረገው ግን ለእግዚአብሔር ካለው ፍቅር የተነሳ ነበር፣ ለክፋት አይደለም። ቅዱስ ጳውሎስ እና አጽፎ ክርስቲያኖችን ለማሳደድ በሚጓዝበት ሰዓት በደማስቆ ላይ ደማስቆ ከኢየሩሳሌም 273 ኪሎ ሜትር ርቀት የምትገኝ ከተማ ናት። በዛ አካባቢ ሲጓዝ በአጋጣሚ መብረቅ ነው መብረቅ ብልጭታ ሰማ። ወዲያውኑ ወደቀ፣ ደነገጠ። ያን እግዚአብሔር በወደቀበት ሰዓት ድምጹን ሰጥቶ ማነጋገር ጀመረ ማለት ነው። ከዛ በኋላ ተመለሰ፣ እንዲጠመቅ ተደረገ። ወዲያውኑ ሐዋርያት ባልደረሱባቸው ከሐዋርያት በኋላ ጀምሮ ከሐዋርያት ይልቅ በጣም ያገለግል ነበር ማለት ነው። መምህር አሕዛብ ይባላል። አሕዛብን በስፋት ያስተምር ስለነበረ ነው እንደዛ የሚነገረውና ቅዱስ ጳውሎስ ወይንም ሳውል በቀደመ ግብሩ አሳዳጅ የነበረ የከፋ ምግባር የነበረው በክርስቲያኖቹ ሚዛን በክርስትና ሕግ ሲመዘን ምንድን ነው እዚህ በሁለተኛው መቶ ክፍለ ዘመንና በሶስተኛው መቶ ክፍለ ዘመን ከነበሩት ነገስታት ተለይቶ የማይታይ የነበረ ግብር ያለው ሰው ነበረ። ከዛ በኋላ ግን እግዚአብሔር ሕይወቱን ከመለሰ በኋላ በቤተ ክርስቲያናችን ውስጥ ብርሃኑ ማለትም ስብከቱ እንደ ብርሃን ሆኖ የጨለመውን ዓለም የምናስወግድበት፣ የተሰበረውን የምናንል የምንጠግንበት፣ በዘላለማዊ እግዚአብሔር ቃል የጸና አስተምሮ ያለው ድንቅ ሐዋርያ ነው ማለት ነው። እውነት የሆነውን ክርስቶስ
አይሁድ በውሸታቸው መሸፈን ይፈልጉ ነበርና በዛን ሰዓት ቅዱስ ጳውሎስ ከነሱ ወገን እንደመሆኑ መጠን አብሮ ክርስቲያኖችን ያሳድዳል ያገኘውን ይመታል ይገርፍ ነበር እንደማሳያ ግን የምንጠቅሰው በመጽሐፍ የተመዘገበው ባዋሪያ 10 ለማለት ነው ዲያቆኑ እስጢፋኖስ በይሁድ አሳይ መከር ዘንድ ከተወሰነበት በኋላ የይሁድን የወጋሪዎችን ልብስ ይጠብቀ ነበር ራስ ቅዱስ ጳውሎስ ነው እንዲወገርም ቅዱስ ጳውሎስ ተስማምቶ እንደነበረ በዛው ባዋሪያ 10 ላይ ተመዝግቦ እናገኛለን ማለት ነው ባዋሪያ 10 ምዕራፍ 7 ላይ ይሄ ማለት ነው የቤተ ክርስቲያኒቱን ህልውና የቤተ ክርስቲያኒቱን መቆም የቤተ ክርስቲያኒቱን መጽናት ከማይፈልጉ ከአይሁድ ጋር የተባበረ ሊና ነበረው ማለት ነው ነበረው ማለት ነው በዛውም ላይ ከክርስቲያኖቹ ጽንፍ በስተጀርባ ይዘው ለቆሙ አካላት እነሱ አንድ አካል አንድ ምድብተኛ ሆኖ ልብስ መጠበቁ ክርስቲያኖቹ ምን ያክል ይጠላ እንደነበረ ማሳያ ነው ማለት ነው ያ ሁሉ ነገር በመጨረሻው በአዲሱ ታሪኩ የሚቀየር ቢሆንም እንኳን ማለት ነው ቅዱስ ጳውሎስ ከተጠራ በኋላ የነሳ ህይወቱ ቀደም የተወሰነ ሐሳብ አንስቻለሁ ምንድነው ወዲያውኑ ወደ አናንያ ነው የተላከው ካይሩ የእንቁላል ቅርፊት የሚመስል ነገር ማለትም እንደ ሸረሪት ድር ተገልፎ ከወደቀለት በኋላ የጠራው ማን እንደሆነ ከሰማ በኋላ ወዲያውኑ አናንያ ዘንድ ሄዶ ተጠመቀ ከዛ በኋላ ግን ወደ አዛብ አገሪዶ ማስተማር ነው የተገለጠለትን እውነት መናገር ነው የፈለገው በጣም የሚታወቁ በተለይ ይሄ በዛን ሰዓት ደግሞ የጣዖት አምልኮ በተለይ በግሪኩም ዓለም በሌሎቹም አዛብ ዓለም እነ አርጤምስስ እነ ዜውስ በጣም ይመለኩበት የነበረ ሰዓትም ስለነበረ ያንን ሳይፈር በሮሜ ይሄደ በግሪክ ይሄደ በታናሽ ሲያና በታላቅ ሲያ እየተንከራተተ በጣም በስፋት ያስተምር ነበር ማለት ነው ስለዚህ ክርስቲያኖቹን ባሳደደ መጠን እርሱ ለክርስትና ተሰዷል እሱ ለክርስትና ደክሟል እሱ ለክርስትና በጣም ወስቷል ማለት ነው ስለዚህ ንሳውን በዛ ነው የገለጠው እንደውም እኮ ቅዱስ ጳውሎስ እድሜው በጣም ታናሽ ነው የ30 አመት ብላቴ ነው የነበረበት ሰዓት ወይንም ወጣት የነበረበት ሰዓት የአይሁድን ህግ የጠነቀቀ የተማራካል በአይሁድ የፍርድ ሸንጎ ይሳተፋል ወይንም የሸንጎ አባል ይሆናል ቅዱስ ጳውሎስ የሸንጎ አባል ነበረ የሸንጎ አባል ከሆነ በኋላ ነበረ ያ መብረቅ ፈነዳ ድምፁን ሰማ እግዚአብሔር በታምርም ጠራው ከዛ በኋላ ግን ከገባ በኋላ ቤተክርስቲያኒቱ እንደገና ክሷታል በሚገርም ሁኔታ ሌሎቹ ሐዋርያት ካደረጉት በላይ ነው የቅዱስ ጳውሎስ አስተምሮ በጣም ማለት ሌሎቹ የሰሩት ስራ ታላሽ ነው ያገለግሉት አገልግሎት የተቀበሉት ስቃይ ታናሽ ነው ማለት አይደለም ግን እንዲሁ ስናመዛዝነው ስናነጻጽረው በጣም ታላቅ በጣም ይጎላ ነው ያ ማለት ነው ያ የነሳ ህይወቱን ያሳያል አንድ ሰው ተነሳሂ መልካም እንደሆነ የሚታወቀው በነሳው ብቻ አይደለም ከነሳ በስተጀርባ የሚያደርጋቸው መልካም ምግባራት መጾሙ መጸለዩ መስገዱ መንበርከኩ ለክርስትና ያለውን ቀናይነት ሲያሳይ የሰው እውነትም በክርስትና ውስጥ ተቀይሯል ንሳ ገብቷል ብለን እናምናለን ስለዚህ ቅዱስ ጳውሎስ እውነት ተነሳሂ እንደሆነ በጣም ባደረገው ነገር እንደተጸጸተ የሚያሳየን በኋላ ባደረገው የስብከት ተጋድሎ በብዙ ነገስታት ፊት ቆሟል በመርከብ ውስጥ ተሳፍሮ መርከብ ውስጥ ይስባበት ድረስ ወንጌልን አስተምሯል የሚገርመው የ2000 ሜትር ያክል ጉዞ በእግሩ ተጉዞ አስተምሯል እንደውም የመጀመሪያውን ጉዞ ያደረገው ያን ነው በአራት ቦታ ተዘዋውሮ ሲያስተምር 2000 ሜትር ነበር ያንን ቦታ ሲያስተምር ግን ማንንም ያገዘው ማንንም ይረዳው አልነበረም ከዛ በኋላ ነው ሌሎቹ እንደ ቀመዛሙርት እንደ ቅዱስ ሉቃስን እንደ ጢሞቴዎስን እንደ ቲቶን ሌሎችንም ያገኘ ነው ከዛ ፊት ግን ብቻው ነበር ያስተምር የነበረው ጸጽቶታል እግዚአብሔር ማሳደዱ ለካንስ እስራኤል ክርስቲያኖችን ማሳደድ ክርስቶስን ማሳደድ ነው ብሎ ስላሰበ በዛ ልክ ለቤተ ክርስቲያን የሚገባውን አድርጓል ማለት ነው አሁን ያለንበት ዘመን በተለይ እንደ ሀገራችን እንደ ኢትዮጵያ ሳውልነትም አለ ጳውሎስነትም አለ ምን ማለት ነው ሳውልነቱ ሊማሳደድ ነው በሳውልነት ውስጥ እግዚአብሔርን የሚረዱበት አደረጃጀት የተለየ ነው እግዚአብሔርን የሚመለከቱበት ምልከታ የተለየ ነው መነጽሩ የተበላሸ ነው እይታው አለ እይታው ግን የተስነካከለ የደፈረሰ ያልጠራ አመለካከት ነው በውስጡ እግዚአብሔር አለ ግን እግዚአብሔር የለም
ማለትም ማለት ነው ቅዱስ ጳውሎስ ክርስቲያኖችን ያሳደደ የነበረው ማለት በሳውልነቱ ጊዜ ክርስቲያኖችን ያሳደደ የነበረው እግዚአብሔር ለማስደሰት ነው እግዚአብሔር ያለው ይመስል ግን እግዚአብሔር ያለው ሳውልነት አሁን በኢትዮጵያ ምድር ውስጥ አለ ምን ማለት ነው እንደዛ በቤተክርስቲያን ውስጥ ብዙ ጊዜ ስንመለከት አንዱ ይሳደዳል አንዱ ይሰደዳል አንዱ መልካም ነገር ያደረኩ መስሮት ክፉ ነገር ያደርጋል ግን የሚያስበው ለጳውሎስነት ነው የሚመስለው ግን አይደለም ሳውልነት ነው እግዚአብሔርን ያገለግልኩት ለምሳሌ በሆነ አገልግሎት ላይ የሆነ የሚያገለግል አካል የሆነ እሱን በሴራ ማጥመድ በሰካው ጋር ያገለግል ነበር በሆነ ነገር ማድረግ ሊደረግ ይችላል በክፋትና በመቀኝነት እግዚአብሔር ማስደሰት አይቻልም ሚቻለው ነው የሚሆን ሰዎችን በማሳደድ ቅዱስ ጳውሎስ ከሳውል በላይ የሚጸርቃል ነበር እግዚአብሔር በመብረቅ ሊገስጸው አይችልም ለምን የሄደበት መንገድ ትክክል ስለሆነ ማለት ነው ግን ትክክል አልነበረም ጳውሎስነትም እንደዛ ነው አንዳንድ ሰዎች ከተመለሱ በኋላ እግዚአብሔርን የሚያገለግሉበት ዓለም አሁን በየገጠሩ ሲንከራተቱ ምን ያቸው ወጣቶች የሰንበት ተባላት የማበረ ቅዱሳን አባላት እንዴ አንዳንድ በጓራጎት በድርጅት ውስጥ ያሉ ወንድሞች እህቶች ይንከራተታሉ እነዛ የጀርባ ታሪካቸውን ስነጠና ብዙዎቹ በከፋ ህይወት ያለፈ ሊሆኑ ይችላሉ ግን ደግሞ በጣም ልንገረምባቸው የምንችለው ግን ማድነቅ ማገዝ ማበረታታት ሲገባ እነሱን ደግሞ ልክ እንደነሳው ልናነሳዳቸው እንችላለን እሱ ግን መሆን የለበትም ከዛ በተረፈው ቤተክርስቲያኒቱ የሳውል ህይወትን ያጋጠማት ማለት የጳውሎስ ህይወት በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳውሎስነት ገንዘቧ እንደመሆኑ መጠን በጣም እየተሳደደች ብታደርገው ነገር ዋጋ የለውም እንክርት ስደት ውስጥ ነው ያለችው ምትፈልገው ነገር አጣለች ቅዱስ ጳውሎስ ከነበረበት ኢየሩሳሌም ተነስቶ ያዛም ምድር ሚንከራተተው ልቡ ላይ ሚፈልገው ነገር እስካጣረስ ነው እስካላገኝ ድረስ ነው ቤተክርስቲያኒቱ ክርስቶስን ትፈልጋለች ፈላጊነት ግን ሄዳ ሄዳ ዓለሙን እስከምታገኝ ድረስ ሁሌም ከጉዞ አታቋርጥ ማለት ነው አሁን ቤተክርስቲያናችን እኛ ኦርቶዶክስ ወደ ቤተክርስቲያን በአምስት ፈተናዎች ውጥረት ውስጥ ነው ያለችው አንደኛው ፈተና ይሄ በጣም ጎልቶ የምናቀው ሴኩላር የሆነ ሬዎት ቤተክርስቲያኒቱን በጣም እያሳደዳት ነው ብዙ ወጣቶች ከክርስትናው ዓለም ከክርስትናው ሰገነት ከክርስትናው ማማ በጣም እየሸሹ ነው በጣም እየጎረፉ ነው ክርስትናቸው አለ ግን ክርስትናቸውን የሚመለከቱበት አመለካከትና አረዳድ በጣም የተስተካከለ አይደለም ስለዚህ ይሄ ግሎባላይዜሽን ብለን እናስበው እሱ አሁን ቤተክርስቲያኒቱን በጣም እየፈተናት እያሳደዳት ያለ ሳውሏ ነው ሌላ ማንም አይደለም በጣም መገሰጽ የማይችል ሰርጾ የገባ የሚገርመው ቤተክነቱ ውስጥ ድረስ ቤተ መቅደሱ ሳይቀር አሁን ቤተ መቅደሱ ውስጥ ቁጭ ብሎ ስልክ የሚጎረጉር ፌስቡክ የሚጠቀም ቴሌግራም ቻት ውስጥ የሚገባ በጣም ብዙ ዲያቆናት አፍርተናል ከቤተክርስቲያኒቱ ስነ ምግባር የወጣ አመለካከት ያላቸው ሰባኪዎችን አፍርተናል በጣም በጥቅም ብቻ የሚታለሉ ካህናትን አፍርተናል እንደዛ ያደረገው ግን በዋናነት የያዝነው የቤተክርስቲያኒቱ ዓላማ ስለሚፈቅድ አይደለም ግሎባላይዜሽን ወይንም የሴኩላር ዓለም ያመጣብን ጸባይ ነው ስለዚህ ብዙ ካህናትን ከመቅደሱ አፍርሷል ማለት ነው ስለዚህ ዛሬ ሴኩላር ቤተክርስቲያኒቱን ሳውል ሆኖ እያሳደዳት ነው ማለት ነው የሚያሳዳት ደግሞ እስከ ደማስቆ ድረስ ነው እስከ ደማስቆ ድረስ ነው ከደማስቆ በኋላ ራሱም ያቆማል ያከትማል ምን ማለት ነው ደማስቆ የደማስቆ ለት ያችለ ተለተ ምጻት ማለት እስከዛ ድረግን የግድ መሰደድ አለ ማለት ነው ማሳደድ አለ ማለት ነው ሌላው በጣም ፈተና ያለው አሁን በእንዳገር ሆነ እንደ ቤተክርስቲያን ስንመለከት ያከራሪ ስልምና መስፋፋት በጣም ቤተክርስቲያኒቱን ሳውል ሆኖ እያሳደዳት ነው በርግጥ ስልምና በራሱ የሚያምነው አላህን አምላክ ብያም አምላካለሁ ብሎ ነው የሚለው ይሁንም እንጂ ልክ ሳውል ፈጣሪን አስደስታለሁ ብሎ ክርስቲያኖችን እንደሚያሳድደው አብዛኞቹ የዛ እምነት ተከታዮቹ ፈጣሪያቸውን ለማስደሰት ክርስቲያኖችን ያሳድዳሉ በርግጥ በክርስቲያኖቹ ደም የሚደሰት ፈጣሪ ካለ እሱን እግዚአብሔር አምላክ ይወቀው የሆነ ሆኖ ግን ዛሬም ቤተክርስቲያኒቱ ስደት ላይ ናት የት ላይ እንደምትደርስ እነርሱ ላያውቁት ይችላሉ የኛ መዳረሻችን ግን የምንወጣበት የራሱ ዓለም እስካለ ድረስ እንጓዛለን እንጂ ዛሬ ፈተናው ነው ታዲያ ሌላው በጣም እያሳደዳት ያለው ይሄ የፕሮቴስታንት አድሶ እንቅስቃሴ በጣም ለቤተክርስቲያኒቱ ሳውል ሆኖባታል ረፍት የሌለው ሳውል ማለት ነው ረፍት የሌለው ሳውል በጣም እንቅልፍ የሌለው መሸነፍንም አይወድ እልህኛ የሆነ ሳውል
ሆኖ ባታል የፕሮቴስታንቱ እንቅስቃሴ ማለት ነውና በዛው ውስጥ ቤተክርስቲያኒቱ አሁን ስደት ላይ ናት ስደት ላይ ናት ሌላው በጣም ያሳሰበን ያለ አሁን በጣም ያስቸገረን ያለ ይሄ ኢትዮጵያ ለብራን የሚባል አሁን በሰፊው እየተንቀሳቀሰ ያለ አንድ ቤተክርስቲያኒቱ ሳውር ሆኗል ቤተክርስቲያኒቱ ሙሉ ለሙሉ ገልብጦ መረከም ይችል የሚፈልግ እያንዳንዱ ነገር በጣም ያናነቀ ስራቱን ካናትን የቤተክርስቲያኒቱን ያላትን ሀብት በሙሉ የሚያናንቅ የሚያጣጥል ግን ቤተክርስቲያኒቱ ውስጥ ያለ አሁን ሳውል ሆኖ እያሳደዳት ነውና ቤተክርስቲያኒቱ በእነዚህ ነገሮች እየተፈተነች ነው ያለችው በጣም እየተፈተነች ማለት ነው ሌላው ግን በጣም ወሰን በሌለው ድንበር በሌለው በአገልጋዮቹ ፍላጎት አሁን ቤተክርስቲያኒቱ በጣም እየተፈተነች ነው ለርሷ ሳውል ሆኖባታል እንዱም ለሀገሪቱ ማለት ነው ለሀገሪቱ እናችን ላይ ሀገራችን ኢትዮጵያና ቤተክርስቲያንን ነጥሎ ማየት አይቻለም ደምና ጅማት ናቸው ደምና የደም ስር ናቸው ነፍስና ስጋ ናቸው ተዋህደዋል መለየት አንችልም ለምን ከተባለ አሁን ፊደሉ የቤተክርስቲያን ነው ታሪኩ የቤተክርስቲያን ነው ብራናው የቤተክርስቲያን ነው ነጭ ባህር አቋርጦ መጥቶ የሚዳስሰው የሚመለከተው የሚጨብጠው ነፍስ አምሮን የሚያረካበት ቅርሱ የቤተክርስቲያኒቱ ነው ቤተክርስቲያኒቱ አታስፈልግም ብትባልም እንኳን ይሄንን ሀብት የኔ ይገባኛል ብላ ይዛ ብትሄድ ኢትዮጵያን ለብቻዋን ገንጥለን ብናስቀምጥ ከቤተክርስቲያን የተለየች ኢትዮጵያ ውበት የሌላት ለዛ የሌላት መናገር የማትችል ዲዳ ምክንያቱም የምትናገርበት ቋንቋ የቤተክርስቲያኒቱ ስለሆነ ነው መጻፌ ማትችል ምክንያቱም የተኮረታተመ ጅን ያላት የምትጽፍ በቤተክርስቲያኒቱ ቃል ስለሆነ ለራሷ የሆነ የኔ ብትሉ ማንነት የሌላት ናት ስለዚህ መለየት አንችልም ስለዚህ አሁንም አገሪቱም ሆነ ቤተክርስቲያኒቱ በብዙ ሳውሎች መዳረሻ በሌለው ስደት ውስጥ ነው ያሉት ሳውልነት ሊያከትም የሚችለው ደማስቆ ላይ ብቻ ነው ደማስቆ ላይ ደግሞ እግዚአብሔር አለ እግዚአብሔር ድምጹን ይሰጣል ተመለስ ይላል አታሳደኝ ይላል ምን ማለት ነው የቤተክርስቲያኒቱ ጉዞ እስከ ደማስቆ ድረስ ነው ደማስቆ ሳይደርስ አታርፍም ይች ቤተክርስቲያን ደማስቆ ሳይደርስ ሳውል ከማሳደዱ አያርፍም ያኔ ሳውልም ይታገሳል ክርስቲያኖቹም ያርፋሉ ምን ማለት ነው የመጨረሻው ጉዞ እስከዛ ድረስ ነው ሳውል እኮ የሞት ደብዳቤ ይዟል ክርስቲያኖቹ እንዲሞቱ ይዞ ነበር አይደል ሌሎቹም ይዘዋል ሌሎቹ እንዲሞቱ ሞታቸው ተጽፏል ሳውል ደግሞ ሌሎቹ እንዲገል ፍቃድ ተሰጥቷል ደማስቆ ላይ ግን ሁሉም ነገር ያከትማል ማለት ነው ስለዚህ ቤተክርስቲያኒቱ ጉዞ እስከ ደማስቆ ድረስ ነው በደማስቆ ላይ አስደንጋጭ የሆነ ብርሃን አለ በደማስቆ ላይ የተሰወረው አይን ይገለጣል በደማስቆ ላይ በግብዝነት የሚኖር ህይወት ራሱን ይገልጣል እግዚአብሔርም ዛሬ ይገለጣል እስከዛ ድረስ ግን ቤተክርስቲያኒቱ በስደት ትኖራለች ሀገሪቱም ደግሞ በብዙ ፈተና ትፈተን ትችላለች ማለት ነው ያም ቢሆነው ግን ሰውነት ከቀጠለ ድረስ ነው ትውልዱ ከጳውሎስ ህይወት ምን መማር አለበት በጣም ወሳኝ ጥያቄ ነው አሁን ያለው የቤተክርስቲያኒቱ ትውልድ ወይንም ወጣት ከሰራንበት ቤተክርስቲያኒቱ ረጅም እድሜ በኢትዮጵያ ላይ እንድትኖር የሚያደርግ እድሜ ቀጣይዋ ነው ቤተክርስቲያኒቱ ራሷ አንድ አቋም ብትሆን ትውልዱ ካለልን የቤተክርስቲያኒቱ ግርግዳ ነው አቋም ብቻውን አቋም ሊሆን አይችልም ትውልድ ማለት ለአንድ ቤተክርስቲያን በአንድ ጻ ቤተክርስቲያን ውስጥ የሚያበራ በድምቀት የደመቀ ወጋገን ያለው ታላቅ ፋና ማለት ነው በጨለማ ውስጥ የሚኖር አካል ህንፃውን ከህንፃ የሚለየው ብርሃን እስካለ ድረስ ነው ቤተክርስቲያኒቱ ቤተክርስቲያን ሆና ክብሯ የሚጠበቀው በቤተክርስቲያኒቱ ውስጥ ወጣቱ ለራሱ የሆነ አላማ ለራሱ የሆነ ግብ ለቤተክርስቲያን የሚኖርለት ህይወት ሲኖረው ነው እና ቅዱስ ጳውሎስ ለወጣቶቹ የሚያስተምረው ህይወቱ ምንድን ነው ካለ የነበረበት ህይወት አለ አሳራጅ ነበረ ብለናል አለ ክፉ ነበረ ግን ክፉነቱን በእግዚአብሔር ቸርነት ረስቶታል አሁን ብርሃን የሚል ስም ተሰጥቶታል በአዲስ ኪዳን ብዙ ስም ተለውጦ ነው ያለው ስንመለከት የነ ጴጥሮስም ስም መጀመሪያ ኬፋ ነበረ የሌሎቹም ስም ስንመለከት
አብዛኞቹ ሐዋርያት ስማቸው የተለወጠ ነው የነበሩበትን ህይወት የሚገልጽ ስም ከዛ ፊት ነበራቸው በኦሪት ሲኖሩ ሲመለሱ ደግሞ አዲስ ስም አላቸው ኦርቶዶክሱ ወጣት ወይንም ኦርቶዶክሳዊ ወጣት ስሙን መቀየር አለበት ስሙን ሲቀይር ግን ወሳጣው የሆነ የራሱን ፍላጎት የራሱን አመለካከት ከቤተክርስቲያን አንጻር መዘነ መለከት አለበት እኔም ጓዝበት ህይወት ለቤተክርስቲያን ይመጥናል ከተፈጠርኩበት ዓላማ ከመኖርበት ህይወት ጋር ይመዛዘናል የኔ መቀጠልና መኖር ለኔ በቤተክርስቲያን መጽናት የኔ ቤተክርስቲያን መጽናት ቤተክርስቲያኒቱ ምን ይጣቀማታል ባንድ በኩል በሰለፍ ቀላላው አንደፍናለው ችግሯንስ ሞላለው ብሎ ማሰብ አለበት ከዛ በኋላ በርግጠኝነት ተነስተ ጉዞውን ከደማስቆ ሲጀምር ያኔ ሌሎቹ መረስ ይችላል ሌሎቹ መረስ ይችላል ወጣት ሁሌም ደማስቆ ላይ ካለ እስራኤል ብቻ አይደለም የሚመለከተው ውጭ ያሉትን አካላት ሁሉ ይመለከታል አሁን ደማስቆ ላይ ቅዱስ ጳውሎስ በዛች ቦታ አይወሰንም ወደ ግሪክ ወርዳል ወደ ሮም ይወርዳል ወደ ቆሮንቶስ ይወርዳል ወደ ፊልጵስዩስ ይወርዳል አሁን ጳውሎስ ነው ማዘን ይጀምራል መራራት ይጀምራል ለሁሉ መረስ ይጀምራል የሰፋ ልብ የሰፋ ምሮ የሰፋ አሳስብ የሰፋ ሪዮትን ይዛል ተመልሷላ ለቤተ ክርስቲያን በትክክል ምሮ ሲጀምር ወጣት እንደዛ ነው የሚያደርገው እንደዛ ነው ያደርገው ቅዱስ ጳውሎስ የሚገርመው ከሚመናን ገንዘብ አይ ጥቂት አስተምር ያለውና ገንዘብ አምጦ አይደለም ነበር ድንኳን እየሰፋ ሌሊት ሌሊት ቀን እያስተማረ ሌሊት ድንኳን እየሰፋ ያችን ነበር ይመገብ የነበረ በእናንተ ላይ ሸክም አላከበርኩባችሁ ይላል በመልእክቱ ላይ ስለዚህ ከሌሎቹ ፈላጊ አይሆንም ራሱ እንዲፈልግ ይሆናል አሁን አብዛኛው ወጣት ለምን ነው የሚሰርቀው አብዛኛው ወጣት ለምን ነው የሚዘሙተው አብዛኛው ወጣት ቤተክርስቲያን በማትፈቅደው ውስጥ ለምን ነው የሚኖረው ካል አልተረዳው የሚኖርበትን ቤተክርስቲያን የምትፈልገውን እቅድ ቤተክርስቲያን የምትፈልገውን ራዕይ ቤተክርስቲያን የምትፈልገውን ዓላማ አላሰበም አልሰማም አልተከተለም ማለት ነው በርግጠኝነት ከሰማ ደማስቆ ላይ ሆኖ ያን የወረደውን ድምጽ ከሰማ ከዛ ባሻገር ደግሞ ለምን ታሳደደኛል ለሚለው ድምጽ ከሰማ ይወርዳል ሐሳቡ ለሁሉ ሙሉ ይሆናል ወርዶ ማገልገል ይችላል አይ እኔ ትልቅ መምህር ነኝና ወርጄ ለሰነት ልጅ እንዴት አገልግል አይልም ጳውሎስ እንደዛ ነው እኔ እኮ የተከበርኩ ሰው ነኝ ብሎ ሰነቱሪት ላይ ተቀምጦ አግራሚ ወንበር ላይ ለመማር በጣም አይቀፈውም ከታናናሾቹ ጋር ለመዋል እኔ እኮ እንዴት ታላቅ ሰው ነኝ ብሎ ራሱን ታላቅ ክብር ላይ ያስቀምጥም መወለድ ስለሆነ ማለት ነው እኔ እኮ እስራኤላዊ ነኝ ብሎ አይመጻደቅም ቅዱስ ጳውሎስ እንደዛ ነው ከአሕዛብ ጋር እኩል ሆነ በኦሪቱ ዘመን እኮ ኦሪትን የተቀበሉ እስራኤልና እንዲሁም ኦሪትን ያልተቀበሉ አሕዛብ በመካከላቸው ታላቅ መጋረጃ ነበር አይገናኙም ነበር በበዓል በባህል በዘር በጋብቻ በእያንዳንዱ ነገር አይገናኙም እስራኤላዊ ለራሱ ጎራለው አሕዛባዊ ለራሱ ጎራለው በሮሜ መልእክት መግቢያው ላይ እንዲሁም በአንድምታው ላይ የተቀመጠው ያ ነው ይነቃቀፉ ነበር የአሕዛብ ዘር ያለበት እስራኤላዊውን ሲነጥፍ ያ ደግሞ እንደዛ ሲነቃቀፍ ልዩነት ነበር ደማስቆ ላይ ግን ልዩነት ይጠፋል ማለት ነው የሚነሱለት ዓላማ እኩል ነው እኩል ሌሎቹ መረስ ነው ዛሬ በጣም ብዙ አመነት ልጆች አሉ በጣም ብዙ የተዘጉ ገዳማት አሉ በየጣሻው በየጫካው ስንሄድ የለት ጉርስ ያጡ ያመት ልብስ ያጡ በጣም ብዙ ድሆች አሉ ወጣቱ ጳውሎስን ሲመለከት በርግጠኝነት ከደማስቆ ላይ ተነስተ ወደ ተቸገሩት ዓለም መጓዝ ይጀምራል ለሌሎቹ መረስ ይፈልጋል አንድ ነው ጳውሎስ አንዱ ግን በብዙዎቹ ዘንድ ይደርስ ዘንድ ለብዙዎቹ ይደርስ ዘንድ የሚከለክለው ነገር የለም በዚህ ላይ ማስተዋስ ያለብን ዮሳ ነው በመቤታችን በክርስቶስ ስደት ጊዜ ዮሳ ተኝቶ ነበር በተኛበት ሰዓት ድንገት የሄሮድስ ሰራዊት በገሊላ አካባቢ ህዝቡን ያናገሩት ነበር በዚህ ውስጥ ከእስራኤል ምድር ፈልሰው የመጡ ከናዝሬት ምድር የመጡ ማርያም የምትባል ሴት ህፃና ዘላ ዮሴፍ ይባል ሽማግሌ እስከ ልጁ ድረስ አያችሁን እያሉ የሄሮድስ ሰራዊት ሲጠይቁ ህዝቡን ዮሳ ሞት ነበረ በአጋጣሚነት ድንግል ማርያም በእጅ ጋር ቤት አድረው ጠዋት ዮሳን ጥለውት ነበር የሄዱት ዮሳ ተኝቷል በጣም ታሟል ግን ያን ድምፅ ሲሰማ ዮሳ ከእንቅልፉ ተቀሰቀሰ ህመሙን ረሳ እርሱ ተቀምጦ ህመሙን ሊያስታግስ ማሰብ ሲገባው
አይ ሌሎቹ ሌሎቹ ከሚሞቱ ንድንግል ማርያም በሞት ከሚቀጡ ክርስቶስ በሰይፍ ከሚያልፍ ሰሎሜ ከመትሞት ዮሴፍ ከሚያልፍ እኔ ልለፍ ብሎ እርሱ ጉዞውን ጀመረ። በርግጠኝነት ዮሳ ታሟል። የቀረም ጉዞውን ያቋረጠ ማሞት ነው። አንዱ ዮሳ ጉዞውን ጀመረ። እየተጓዘ ባለበት ሰዓት ድንገት ሰይጣን መጣና እንዳንተ ያለ ጎልማሳ ምን ያስሮጣል? ለምን ትሮጣለህ? ኦ አዛል ምን ታረውጸከ? ለምን ትሮጣለህ አለው። ሰይጣን መቼም ለጊዜው መልካም ነገር ነው ይዞም ይቀርባው። በጎም ይመስል መልካም ይሆነ ለስላሳ ነገር ዞም ይቀርብና እንደዛ ሲለው አይ ወገኖችን ሄሮድስ ሊያስገድልብኝ ሆኖ አሁን ነሱን ለማትረፈ ይላልው ለመንገር ይላልው አለው። ህቀ በደሩ ካራር ለተፈኑ ማህበረ ሄሮድስ ከሄሮድስ ዘንድ የተላኩ ሰራዊት አሁን ቀደሙ አለው። አይ ካሉ ነገራቸዋለሁ ከሌሉ ቦታውም ከሆነ አፈራ ለብሳቸዋለሁ ቀብራቸዋለሁ ብሎ የሰይጣን ምክር እዛው አስቀምጦ እዛው ሰብሮ እዛው ተራምዶ ጉዞውን ጀመረ። እሚገርመው ግን የሰይጣን ምክር ካሸነፈ በኋላ ዮሳ ከላይ ከሰማይ ከእግዚአብሔር ዘንድ ያንበሳ ኃይል ተሰጠው። ወተው ወለ ዮሳ ኃይል አንበሳ ያንበሳ ኃይል ተሰጠውና በሶስት ቀን የተጓዙትን ጉዞ ታምርም ሆኖ በአንድ ቀን ደረሰባቸው። በጉዞ ውስጥ የግድ ነው መፈተንና ካሸነፈ በኋላ እንደ ድንግል ማርያም ዘንድ ደርሶ ድንግል ማርያም ልጇ ክርስቶስን ይዛው ስለዋለች ደክማት ሰሎሜ ታቀፋ የጌታ የክርስቶስን እግሩን ያጠበች ወዲያውኑ ደረሰባቸውና ሄሮድስ እናንተ ሊያስገድል በያሰበ ሥራዊት ልኮሳል እናንተ እዚህ ዋዳር ተቀምጣችሁ ተጠጣባላችሁ አርፋችሁ ተቀምጣችሁ አሉ። አስደነገጣቸው። ለምን በየካ ሀገር የወጣው ብላ ነቢያችን ወልደ አምላክ ልጇ ክርስቶስን ይቀፍ አድርጋ ደረቷ ላይ ትኩስ እንባ ፊቱ ላይ አፈሰሰችበት። አሁን ዮሳ ማን ነው? ዮሳ ደማስቆ ላይ ነው የቆመው። በርግጠኝነት በጅ ጋር ቤት ቢሆንም ክርስቶስም ዘንድ ቢደርስ ለዮሳ ሞት ተደግሶለታል። ክርስቶስ ዘንድ ሲደርስ ክርስቶስ እናቴን አስደንግጣታልና ብሎ በርግጥ መቅሰፍት አይደለም ቅጣት አይደለም የዮሳ ሩጫ እስከዛ ድረስ ነው። በቃ ሩጧል እስከሚገባው ድረስ ሩጧል። የቤተ ክርስቲያኒቱ ሩጫ እስከ ክርስቶስ ድረስ ነው፣ እስከ ድንግል ማርያም ድረስ ነው፣ እስከ ዮሴፍ ድረስ ነው፣ እስከ ዮሳ ድረስ ነው፣ ማለቴ እስከ ሰሎሜ ድረስ ነው። ከዛ በኋላ ይቆማል። እረፍ አለው፣ አረፈ። እሚገርመው ግን ጊጋር ቤት ቢሆን ጊጋርን እዚያ ሳድራል ብለው የሄሮድስ ሰራዊት አንገቱን ቆርጣል፣ እዛም ሊሞት ይችላል። ከጊጋር ቤት ይልቅ ክርስቶስ ዘንድ ደርሶ መሞት ለዮሳ የተሻለ ሞት ነው። ሞቱን መረጠ። ሁለት ሞት አለለት። በቦታ የተለያየ ሁለት ሞት አለ፣ ግን የተሻለው ሞት ዮሳ መረጠ። ጊጋር ቤት ሆኖ ከመሞት ክርስቶስ ዘንድ ደርሶ በእርግጥ ክርስቶስ ዘንድ ለመድረስ መካከል ላይ በሰይጣን ይፈተናል። ጉዞ አድካሚ ነው። በረሃ ማቆራረጥ አለ። ሆኖም ግን የተሻለ ሞት ነው፣ የተሻለ ሞት ነው። አምላኩ ዘንድ ነው የደረሰ። አሁን ነፍሱን ማሳረፍ ከሚችል ጌታ ዘንድ ነው የደረሰው። ስለዚህ የተሻለ ሞት መርጧል ማለት ነው። ዮሳ አንድ ብቻ ነው። አንድ ሆኖ ግን ለብዙዎቹ ለመድረስ ለክርስቶስ ለመድረስ ወደ ኋላ አላለም። ለድንግል ማርያም ለመቤቲቱ ለመድረስ አይ መንገዱ ረጅም ነው፣ በዛ ላይ አሞኛል፣ ስለ ወገኖቹ መምሲል የራሱን መምረሳው አሞት የተኛው ግን ረሳው። ቅዱስ ጳውሎስ ያን ያደረገው አንድ ብቻ ነው፣ ግን ለብዙዎቹ ለመድረስ አይ እኮ እኔ ብቻዬን ነኝ፣ ከሐዋርያት ገና ህብረት አልፈጠርኩም፣ ከ72ቱ አርድእት ጋር ገና አልተባበርኩኝም፣ አልተማከርኩኝም፣ በዛ ላይ ጌታ በዚህ በዚህ ማስተማር አለብ ብሎ አልነገረኝም። የተገለጠለትን ይዞ ሄደ። ለሌሎቹ ሲደርስ ለእርሱ የመጨረሻ ህይወት ያነበረ። ስለዚህ ወጣቱ የቅዱስ ጳውሎስን ህይወትና የዮሳን ህይወት ማየት ለማን ነው መድረስ ያለብኝ? ወዴት ነው መድረስ ያለብኝ? ለዚህም ነው ቅዱስ ጳውሎስ እኮ መጨረሻ ላይ ሩጫዬን ጨርሻለሁ ይላል። ሩጫ የት ነበረ? ሩጫ የተጀመረ ደማስቆ ላይ ነው። ደማስቆ ላይ ነው አዲሱ ህይወት። በዛኛው ከሳውል ተነስቶ የጀመረውን ህይወት ስንመለከት የግድ የሚያጠናቅቀው ደማስቆ ላይ ነው። አሁን ደግሞ በጳውሎስነት የሚጀምረው ጉዞ የሚጀምረው ደማስቆ ላይ ነው። ሩጫዬን ጨርሻለሁ አለ። በቃ ሄዷል። የት ነው ሩጫው? አሁን የሰው ልጅ በህይወቱ ከእናቱ ማህፀን ከአባት ዘር ከፍሎ ከእናት ደም ከፍሎ እግዚአብሔር በማህፀን ርጉ
ካደረገው ለት ጀምሮ የሰው ልጅ ከሞት ጋር ሲቀዳደም ይኖራል። እናቱ የበላችው ምግብ ተጭኖ እንዳያጠፋው ደሟ እንዳያጥለቀልቀው እግዚአብሔር በቸርነቱ እየጠበቀ ድግ ድግ ሲል ያደገ ሄዶ መጨረሻ ላይ ከተወለደ በኋላ ማለት ነው የአራት አመት የአምስት አመት የስድስት አመት ሲሆን ራሱን እየጠበቀ ትኩስ ሚፋጅሳት ነገር ከሆነ ራሱ እጁን እየሰበሰበ ገደል ከሆነ ያሰጥመኛል ያጠፋኛል ብሎ እያሰበ ራሱን እየተከላከለ ይሄዳል። የሰው ልጅ ከማህፀ ከተወለደለት ጀምሮ ከማህፀን የጀመረውን ጉዞ ሲወለድ ከሞት ጋር ፍትጋ ይጀምራል። ሞት በርቀት የሰው ልጅ በግዝፈት ከሞት ጋር ይቀዳደማል። ይሄዳል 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 መጨረሻ ላይ ወይሽንፋል ወያሽንፋል ያሽንፋል። ቅዱስ ጳውሎስ ከሞት ጋር ነበር የሚሮጠው። ሞት አሁን የጀመረው ደማስቆ ላይ ነው ከቅዱስ ጳውሎስ ጋር። ከማህፀንም የጀመረው ሞት አለ። ያ ሞት ግን የመለየት ነበር። ከእግዚአብሔር የሚለየው ሞት ግን ደማስቆ ላይ ነው የጀመረው። ሮጣ ሮጣ ከዛ ቅዱስ ጳውሎስ ሩጫ እንጨርሻለሁ ይላል። እንዴት ነው ሩጫ የሚጨርሰው? ተፎካካሪ በሌለበት አለ ሩጫ እንጨርሻለሁ ይባላል? አንድ ብቻውን የሚሮጥ ሰው ወይ አካል እንቅስቃሴ ወይ ሰውነቱን ለማጠንከር ሊሆን ይችላል እንጂ ፉክክሩ ድድር አይደለም። ቅዱስ ጳውሎስ ግን ተፎካካሪ አለበት። ሞት በርቀት ሊቀደመው ያስባል። እሱ ነው የቀደመው። ሯጭ መጨረሻ ላይ የሚያገኘው ክብር አለ፣ የሚያገኘው አክሊል አለ። ለዚህ እንከሰ ጽኑ ሊተ አክሊለ ጽድቅ የእውነት የህይወት አክሊል ተዘጋጅቶልኛል ብሎ ቅዱስ ጳውሎስ ይናፍቃል። ሯጭ ነው። ስለዚህ ለማን ሩጧል ካል አስቀድሞ ለወገኑ ሩጧል። የሚገባው ለማረግ ሩጧል። ስለዚህ ወጣቱ ለየትኛው ምሩጥ እንዳለበት አሁን አብዛኛው ለዝሙ ሲሮጥ፣ ለተንኮል ሲሮጥ፣ ለሱስ ሲሮጥ፣ ህይወት ለሚያበላሽ ነገር ፊልም ለማየት ሲሩት በጣም ይሮጥ፣ ኳስ ጨዋታ ዛሬ አለ ከተባለ የትኛው ምስራይ ኑርበት ስራውን ካንስል ቆራርጦ ሄዶ ኳስ ለመመልከት ሲሮጥ ነው የሚውለው። ከዛ ፊት ለማን ምሩጥ ያለብን? በዚያ ስቃቂ ዘግናኝ ዘመን እንደ ቤተክርስቲያን አባልነታችን ምን መስራት አለብን ብለን ማሰብ እንድንችል የቅዱስ ጳውሎስ ህይወት ያስተምራል፣ ወጣቱን ይናገራል ማለት ነው። ¶¶